ሚሻለው ነስተ እኛ እና አንተ ምሎ አጠቃላይ ብዙ እንዲያነሳለህ ሁለት ነው ዲበርከ አንድ ቀን እንስራ ብራ አሳይተው ሸለለ አላሳዩኝም አላሳዩኝም ለሷ አላሳዩሽ አለምነሽ ፈራው አለሙ ባላለው በአማራ ክልል አቢዞን ጓንጎ ወረዳ ስጋዲ ቀበሌ ጤና ኤክስቴሽን ባለሙያ ነኝ። በዛሬው ዕለት አመድ ጉባጓጥ በሚገኘው ቄስ ሙሉ ሰው ገነት የተሻሻለ መጸደጃ ቤት እንዴት አርጎ እንደሰራውና እንዴት አርጎ እንደሚጠቀም ማየት ነው የምሄደው። እንደምን አደሩ አበሙሶ? ዛሬ መስገን ሰላም አደሽ? ዛሬ መስገን ሰፈሩ እንዴት ነው? ሰላም ነው? ደህና ጋር መስገን። ልጆች ሰላም ናቸው? ደህና ጋር መስገን። ደህና ነሽ? ሰላም ፈቀጣሽ? ስራ እንዴት ነው? ስራ ደህና ነው። መቼም እየተሰራ ነው። በዛሬው ዕለት ወደ እርሶ ቤት የመጣሁት የተሻለ መጸዳጃ ቤት ስላለ ተመክሮን ወደ ሌላ እርሶ አደር ለማስተላለፍ ነው። መልካም፣ እንኳን ደህና መጣሽ። ያው እኔም እየጠበቁሽ ነበረ። እኔም ለማሳየት ፈቃደኛ ነኝ። መልካም። እንግዲያስ እንዴት እንደሰሩና እንዴት እየተጠቀሙ እንደሆነ ሂደን እንየው። እሺ፣ ናይ እንሂድና እንግዲያስ ላሳይሽ። እርሶ መጸዳጃ ቤቱን ለማሻሻል ያነሳሱት ነገር ምንድን ነው? ባለፈው ያው እኔና አሁን ቤተሰቦቼ ስንጠቀም ሰው አልፎ አጆ ለያየን ስንሰቀቅ ነበር። ጀመርስታ ባለፈው ያው እኔና አሁን ቤተሰቦቼ ስንጠቀም ሰው አልፎ አጆ ለያየን ስንሰቀቅ ነበር። አሁን ግን ያው እንደዚህ አድርገን እንትን ብለን ያው እናንተ ባስተማራችሁ መሰረት ሰርተን እየተጠቀምን ነው። እና ያ እየፈረሰም ስላስቸገረን ወደ ቆሚ እንዲሆን ወደ ቆሚ ለመስራት ያው ሰርተን ወደ ቆሚ ቀየረን ሰርተን የእጅ መታጠቢያ ለመስራት የሚያስፈልጉ ቁሳቁሶችንና አጠቃቀሙን ቢገልጹልኝ። የሚያስፈልጉ ነገሮችና በተግባር አጠቃቀሙን ነገር አየሽ? እቺ አሁን ቢያንስ 3 ሊትር ጀሪካን ታስፈልግናት። በዚህ ውሃ ማሙላት ነው። እንዲያውም ቢቻል እኔ ለወደፊቱ ያው ፎሴት ለማሰረት አስቤያለሁ። ከዚያ በኋላ ሳሙና ይቀርባል እና መቅጠሚያ አላት። እቺን ያው እንትን አድርገን ማዘጋጀት ነው መቅጠሚያ ማለት ነው። አየሽ? ያው እንደጋር ነው ማለት ነው። ሽንት ቤቱን ውስጥ ላሳይሽ። አላ ያው እንግዲህ ጨረስነ። እንዴ አልጌ ወደ ቤቴ ካርኩኝ ምንም ችግር የሚፈጥር ነገር የለም። በቃ ቃጋራ ብንካካም የሚያመጣው ችግር የለም። ያው እንዳሳየ መጸዳጃ ቤቱ በጣም ያምራል። ቄሴ በጣም ነው ደስ የሚል አሰራሩ። ምኑን ምን እርሶ ገልጸውታል? ግን ለምን ያህል ጊዜ ያገለግለኛል ብለው ነው የሚያስቡት? ይሄን እንግዲህ እንዳየሽው ያው ጥልቀቱ በጣም ያው ከ8 ሜትር በላይ ነው። እና እኔ ያው ጉልበቱ ሲያጥረኝ ሰራተኛ ገዝቼ ነው በሰራተኛ ነው የከፈሉ ገንዘብ ከፍዬ እና በጣም ጥልቀት አለው። እና የገቡትም እንጨቶች ጥሩ ጥሩ እንጨቶች ነው ያስገባው። እኔ አሁን ቢያንስ 10 አመት ያገለግለኛል ያለምንም ጥገና ብዬ ነው የማስበው። እና አሁን በቃ ዘናብዬ ሽንት ቤት የሚባል ነገር በየአመቱ መስራት አቁሜያለሁ። በቃ ደስ ብሎኝ ነው። ልጆቼም ቤተሰቦቼም እዚህ ላይ እየተጠዳዳን በጣም ደስ የሚል እና ሁሉም ሰው ሲመጣ እንግዳ መጥቶም አይቶ ደስ ብሎት በጣም እያዩ ሁሉም አርሶ አደር እንደኔ እንደዚህ እየሰራ ቢጠቀም በጣም ጥሩ ነው ብዬ ነው እኔ ያው የምገልጽልሽ። መልካም ነው። ቄሴ ለሌሎች አርሶ አደር የሚያስተላልፉት መልእክት ምንድን ነው? ባለሙያዎች እንዳስተማሩን ያው ሽንት ቤት ማጸዳጃ ቤቱ ሲሞላ
ደፍኖ ሳበቃ ሌላ መቆፈር ከዛ በኋላ ደሞ ይሄንን ያለውን ደሞ ያው እንዳይፈስ በደንብ ተንከባክቦ ጥሩ እንጨት አስገብቶ መጠቀምና ወደ ቆርቆሮ መቀየር አየሽ እንደዚህ አድርጎ ወደ ቆርቆሮ ቀይሮ በቃ ጽዳቱ ሲጓደልም በጽዳቱን ጠብቆ ተባብሮ በደንብ አድርጎ ያው መጠቀም ነው ማለት ማንኛውም ሰው መልካም ቄሴ ላካፈሉን መልካም ተመቀሩ በጣም እናመሰግናለን በሉ ደና ይዋል ናይ ወደ ቤት ግቢኝ አይ ችግር የለም አረ ወደ ቤት ግቢኝ